እነሆ ኢማን ላይ ዲን ላይ የዲን ህግጋት ላይ በወስዋስ መፈተን ጥቂት ማይባሉ ሰዎች የተጠቁበት ትልቅ ፈተና ሸይጣን ብዙ ሰዎችን ሀዘን ላይ የሚጥልበትና ዲናቸውን የሚያበላሽበት ህይወታቸው ላይ ሰላም እንዲያጡ የሚያደርግበትን መንገድ ነው። በወስዋስ ችግር የመጠቃት ሰበቡ በዋነኝነት ሁለት ነገሮች ናቸው ብለዋል። አንደኛው የአቅል የአእምሮ ጉድለት ነው። ሁለተኛው ሸሪዓን አለማወቅ ነው ብለዋል። የወስዋስን በር ከፍቶ ትቶ ከሸይጣን ኋላ የመሄድ አንዱ ትልቁ መዘዝ፣ ትልቅ ከሚባሉ መዘዞች መሃል አንዱ የዒባዳን ጣዕም ማጣት ነው። በዒባዳ የመጣ ነፍስየን መድከም ነው። ኢብኑ ሐጀር አልሃይተሚ ረሂመሁላህ ተዓላ የወስዋስ መድኃኒት ምንድን ነው ተብለው ተጠይቀው፣ ለወስዋስ ትልቅ መድኃኒት አለው፣ መድኃኒቱም ወስዋስን መተው ነው ብላ። ምንም እንኳ ልብህ ላይ ወስዋስ ቢመላለስ አንተ ቦታ እስካልሰጠኸው ድረስ ከጊዜ በኋላ ይጠፋል፣ ቀስ በቀስ ይሄዳል። ይሄንም ሞክረውት የተሳካላቸው ሰዎች በግልጽ ተናግረዋል ብላ። ለዚህ ችግር ለየት ባለ መልኩ ደግሞ ቁል አዑዙ ቢረብ ናስን፣ ቁል አዑዙ ቢረብ ልፈለቅን፣ ቁል ሁወ አላሁ አሐድን አያተል ኩርሲ እና የሱረቱል በቀራ መጨረሻን ልናዘወትር ይገባል። የጠዋትና ማታ ዝክር ላይ ከአምስት ወቅት ሶላቶች በኋላ ስንተኛ፣ ቀንም ይሁን ማታ በተለያዩ ወቅቶች እነዚህ አያና ሱራዎችን አዘውትረን የቀራን እንደሆነ ሁሉንም አይነት ወስዋስ አላህ ያስወግድልናል። ቢሐውሊሂ ወቁወቲሂ ሙስሊም ከመሆኑ ጋር በወስዋስ ምክንያት ከፍር ያለው ከእስላም ወጥቻለሁ የሚልን ሰው በተመለከተ ዑለሞች ረሂመሁሙላህ ተዓላ ኢን ተከለመ ልሙወስዊሱ ቢከላሚን የቅተዲ ሪደተ ለም የኩን ፊ ሐቅህ ሪደተን በላ። የወስዋስ ችግር ያለበት ሰው የሚያከፍርን ቃል እንኳ ቢናገር የወስዋስ ችግር ላለበት ሰው ኩፍር ነው አይባልም በላ። فاسألوا أهل الذكر إن كنتم لا تعلمون. السلام عليكم ورحمة الله وبركاته. الحمد لله القائل وإما ينزغنك من الشيطان نزغ فاستعذ بالله إنه هو السميع العليم. حمدا كثيرا طيبا مباركا فيه كما يحب ربنا ويرضى. الصلاة والسلام على نبينا محمد القائل إن الله تجاوز عن أمتي ما حدثت به أنفسها ما لم تعمل أو تتكلم، وعلى آله وأصحابه ومن اهتدى بهداه واتبع سنته إلى يوم القيامة. وبعد، የተለያዩ ጉዳዮችን የምንዳስበት ፕሮግራም ሲሆን ዛሬ በአላህ ፈቃድ የምንዳሰው እጅግ በጣም ብዙ ሰዎችን እያስቸገረና እየፈተነ ስላለው የውስዋስ የሸይጣን ጉትጎታና ኢማናቸው ላይ ዲናቸው ላይ የተለያዩ አህካሞችና ህግጋቶች ላይ ጥርጣሬ በመፍጠር ዲናቸው ላይ ትልቅ ፈተና ያደረሰባቸው ስላለው የውስዋስ በርካታ ሰዎች ችግር መንስኤው የሚያስከትላቸው ችግሮችና መፍትሄዎቹ ይሆናል። እነሆ ያለንባት ምድረ ዱንያ በፈተና የተሞላች ናት። ፈተናዎችም አይነታቸው ብዙ ነው። ዱንያ ላይ እስካሉ የሰው ልጆች ከጠላታቸው ሸይጣን ጋር በጂሃድና በትግል ነው የሚያሳልፉት። የሰው ልጆች ከሸይጣን ጋር የሚያደርጉት ትግል ሜዳው ልብ ነው። በዚህ ትግል የሰው ልጅ በኢማኑ በአላህ ፈቃድ ካሸነፈ ከልቡ ሸይጣንን ማባረር ይችላል። ኢማኑ ደካማ ሆኖ ወደ ጌታው መጠጋትን ትቶ በሸይጣን የተሸነፈ እንደሆነ ልቡን ሸይጣን ይቆጣጠረዋል፣ የፈለገውን ሁሉም ያደርጋል። እነሆ ኢማን ላይ ዲን ላይ የዲን ህግጋት ላይ በወስዋስ መፈተን ጥቂት ማይባሉ ሰዎች የተጠቁበት ትልቅ ፈተና ነው። ሸይጣን ብዙ ሰዎችን ሀዘን ላይ የሚጥልበትና ዲናቸውን የሚያበላሽበት
ህይወታቸው ላይ ሰላም እንዲያጡ የሚያደርግበት መንገድ ነው። በዚህም የመጣ ጥቂት የማይባሉ ሰዎች ዒባዳን መጥላት ጀምረዋል። መኖር ሰልችቷቸዋል። ከቤተሰብ ተለይተዋል። ለመንፈስ ጭንቀትና ለአካላዊ ጉዳት ሁሉ ዳርጓቸዋል። በርካቶች አንድን ሶላት በየቀኑ ደጋግመው ይሰግዳሉ። ቤተሰቦቻቸው በስርዓቱና በማዕረግ ድረዋቸው ሲያበቁ ኒካህ የለኝም ኒካህ ወርዷል እያሉ በጥርጣሬ ይኖራሉ። በየጊዜው ከተለያዩ አካባቢዎች እየደወሉ ተፈርያለው ከእስላም ወጥቻለው እያሉ ችግራቸውና ፈተናቸውን የሚናገሩ ሰዎች በዝተዋል። እንዲህ አይነት ሁኔታዎች በመብዛታቸው ይሄን ጉዳይ መዳሰስ የግድና አስፈላጊ ሆኗል። ሳይከፍሩ ከፍር ያለው የሚሉ ኒካሃቸው ሳይወርድ ጋብቻ ይፈርሳል የሚሉ ለዲናቸው ፍቅር ያላቸው ዲናቸውን እንዳጡ ተሰምቷቸው የሚያለቅሱ ሰዎች በስተው እነሆ ከላይ እንደተጠቀሰው ዱንያ ላይ እስካሉ ድረስ ፈተና አይቀርም። የፈተናው አይነት ብዙን የሰው ልጅ ትልቁ መፈተኛ ሸይጣን ሰውን ከሚፈትንበት መንገድ አንዱና ትልቁ ወስዋስን የሰው ልጆችን መጎትጎት ነው። ልባቸውን ለመቆጣጠር መሞከር ነው። በተለያየ መልኩ ጎትጉቶ ከአላህ መንገድ አውጥቶ ወንጀል ላይ ጥሎ ከአላህ ርቀው ማየት ነው የሚፈልገው። ውጡ እያደረጉ ያጠቡትን ሰውነታቸውን አላጠብኩም እንዲሉ ካጠናቀቁና ከጨረሱ በኋላም ድጋሜ እንዳድስ እንዲያደርጉ ኢላ ገይር ዛሊክ እያደረገ ቢድዓ ውስጥ የሚያስገባቸው ሶላተል ጀማዓን የሚያሳልፍባቸው በዚህም ብዙ ኸይር የሚያጡ ሰዎች አሉ። በአራትና በአምስት ደቂቃ ሊያልቅ የሚችለን እስትንጃ እና ውዱ አንድ ሰዓት እንዲወስድባቸው የሚያደርግ በአንድ ሊትር ውሃ የሚጠናቀቀውን አንድ ባልዲ ውሃ እንዲያፈሱ የሚያደርጋቸው ብዙ ሰዎች አሉ። ሶላቱም ላይ ይሄው ነይተው ሶላት ውስጥ ገብተው ሳለ አልነየትከም ነበር ብለው ፋቲሃ ከጀመሩ በኋላ እንደገና ተክቢረተል ኢህራም እንዲያደርጉ እንዲሐርሙ ፋቲሃን ቀርተው ሳለ አልቀራህም የሚላቸው ሁለትና ሶስተኛው ረካዓ ላይ ያሉ ስንተኛው ረካዓ ላይ እንዳሉ ሁሉ እንዳያውቁ የሚያደርጋቸው በርካታ ሰዎች አሉ። በዚህም ጥሩ ያደረጉ መስሏቸው አላህን ሳይሆን ሸይጣንን ይታዘዛሉ። በሆነ ባልሆነው ሰው እንዲጠረጥሩ ከሰው ጋር እንዲጣሉ ያደረገ የጎተጎተ ሰው ላይ ድንበር የሚያልፉማል። ባለቤቶቻቸውን እየጠረጠሩ ያላግባብ የሚመቱ ትርፍ ቃል የሚናገሩ አልፎ ሁሉ ህይወታቸውን የሚያጠፉ በትንሹ የጀመረው ይስዋስ ለትልቅ አደጋ ያበቃቸው ሰዎች አሉ። እነሆ ጠላታችን ከሆነው ሸይጣን ምንም አይነት መመሪያ ልንቀበል አይገባም። አላህ በተከበረው ቃሉ ወኢማ ينزغنك من الشيطان نزغ فاستعذ بالله انه هو السميع العليم ብለነ ከሸይጣን የሆነ ኩትጎታ ቢገጥምህ ቢያስቆጣህ ቢወሰውስህ اعوذ بالله من الشيطان الرجيم በል በአላህ ተጠበቅ እንዲያድንህ ጠይቀው ተብለን በሆነ ባልሆነው የመወስወስና የሸይጣን ጉትጎታ ዘንብሎ አይፈጠርም። መንሻል በአምስተኛው ክፍለ ዘመን ከነበሩት ኢማም አልሐረመይን በመባል ከሚታወቁት ሊቅ እንደተጠቀሰው በወስዋስ ችግር የመጠቃት ሰበቡ በዋነኝነት ሁለት ነገሮች ናቸው ብለዋል። አንደኛው የአቅል የአእምሮ ጉድለት ነው። ሁለተኛው ሸሪዓን አለማወቅ ነው ብለዋል። የአእምሮ ችግር መሆኑን ከሚያሳዩ ነገሮች መሃል አንዱ እንዲህ አይነት የወስዋስ ችግር ያለባቸው ሰዎች ውዱ ሲያደርጉ አንድን ሰውነታቸውን ወይም ጀናባ ሲያወርዱ 10 ጊዜ ታጥበው ሳለ ያልታጠቡ መስሎ የሚታያቸውና የሚጠራጠሩ ከሆነ አቅላቸው ጉድለት ባይኖርበት
እዚህ ባል ደረሱ ነበር ሸይጣን እንዲህ ባል ተጫወተባቸው ነበር በላ ብዙ እንደ አይነት ምሳሌዎች መጥቀስ ይቻላል። አልሰገድኩም ብለው ሁለት ሶስቴ ሶላት የሚደጋግሙ ሰዎች አሉ። ከሰዎች ጋር መስጂድ ሄደው ሰግደው ከመምጣታቸው ጋር ለረጅም ሰዓት ሻወር ቤት ውስጥ ቆይተው ወጥተው ሳለ አልታጠብኩም ብለው ተመልሰው ገብተው የሚታጠቡዋል። ለዚህ የሚያበቃቸው አቅላቸው በሚገባ ስለማያስብ ይሄን ክፍተት አግኝቶ ነው ሸይጣን የተጫወተባቸው። ابن القيم النا ابن الجوزي رحمه الله تعالى كأبو الوفاء ابن عقيل الحنبلي عند تكسوت عنده ود ابن عقيل متو انتو امام هوي اني قلائن لما تعتب ولدت الناس وست قزي وها وست ملو بملو سمجة ويمتنى كري وتعلهن يهينم كما درقيقا ጀናባ ያልወረደልኝ ይመስለኛል ታጥብ ያለው አልታጠብኩም ብዬ እጠራጠራለሁ ብሎ ሲጠይቃቸው አብዱል ወፋ ረሂመሁላህ ተዓላ ዘርበል ከዚ አንተ ሶላት የሚባል ነገር የለበህም ቀርቶልሃል ብለውታ ይሄን ውሳኔያቸውንም በሐዲስ ሲያጠናክሩ فقد صح عن النبي صلى الله عليه وسلم انه قال رفع القلم عن ثلاثه ولو حديث تقسوا نبيو ثلاثه ሰዎች የሚያደርጉት ነገር አይጻፍባቸውም ብለዋል። እነሱም የተኛ ስኪነካ ህፃን ላካለ መጠን ስኪደርስ እብድ ስኪድን ድረስ ብለዋል። አንተ ጋር ያለው ችግር የእብደት ችግር ነው ብለውታ የናባተት በት ላይ መላ ሰውነትን ውሃ ካስነኩ ጀናባ ወርዷል። ሁለቴ ሶስቴ ውሃ ውስጥ ሙሉ በሙሉ ሰምጬ ተነክሬ ወጣለሁኝ ከመሆኑም ጋር ጀናባዬ ወርዷል አልወረደም ብዬ እጠራጠራለሁ ነበር ያላቸው። የሼኹ መልሳቸው አንተ ጤነኛ አይደለህም ውዱእም ሶላትም የለብህም ጤናን እስክታገኝ ድረስ ብለውታ። በእርግጥ ይሄ ማጋነን ወይ ሙባላጋ ያለበት ንግግር ነው። እዚህ ደረጃ ልደርስ አይገባም አቅል ያለው ሰው ይሄን ያደርግም ማለታቸው። ሁለተኛው የወስዋስ ምክንያት እንደ ጆይኒ ሸሪዓን አለማወቅን። ብዙ የወስዋስ ችግር ያለባቸው ሰዎች ዲንን የሚመለከቱ ህግጋትን አያውቁም። አቂዳቸውን የሙስሊምን እምነት በትክክል አይረዱም። አንድ ሰው መስከ ሰላም እንደሚወጣ ያሰፍራሉ የሚባሉ ንግግርና ድርጊቶች ምንና ምን መስፈርት ከተሟላ ሊያከፍሩ እንደሚችሉ የኩፍርን ድርጊት ቢፈጽምም ሸርጡ ካልተሟላ እንደማይከፍር አለማወቃቸው የሶላትና የጧሃራ ህግጋትን አለመረዳታቸው እያንዳንዱ ሙስሊም እንደ ሙስሊምነቱ ሊያቃቸው የሚገቡ ዋጅብ የሆኑ የዲን ህግጋትን አለመማራቸው ትልቁ ወስዋስና ጉትጎታ ላይ ጥርጣሬ ላይ እንዲወድቁ አንድ ትልቅ ሰበብ እንደ አይነት ወሮችን ለመዝጋት የተቀመጡ ግልጽ የዲን እስላም ህግጋቶች አሉ። በመሰረቱ ሁሉም ነገር ጧሃራ ነው ነጃሳነቱ እስካልተረጋገጠ ድረስ። አንድን ኢባዳ ሰርተው ካጠናቀቁ በኋላ የሚፈጠር ጥርጣሬ ቦታ አይሰጠውም። እየሰገዱ ሳለ ጥርጣሬ ቢፈጠር ሶስተኛ ነው ወይስ ሁለተኛ ረካዓ ቢባል ሁለተኛ ረካዓ ተብሎ የተቀሩ ረካዎችን መጀረስ ይቻላል። ሙስሊምነቱ በርግጠኝነት የታወቀ ሰው በጥርጣሬ አይከፍርም። ኢላሃይ ዘሊክ የሚሉ እስላም በግልጽ ያስቀመጣቸው መርሆዎች አሉ። እነዚህን ያላወቀ ሰው በተደጋጋሚ የወስዋስ ችግር ላይ ይወድቃል። ዲኑን ጠንቅቆ ያወቀ ሰው እማ ችግሩ በጭራሽ አይገጥመውም። ወእማ ለወስዋስና ለጉትጎታ የሚገጥሙ የሚያበቁ ነገሮች እንኳን ቢገጥሙት ከነሱ መዳንና ማምለጥ ይችላል። እነዚህ ምክንያቶች እንዳሉ ሆኖ ማጥበቅና ድንበር ማለፍ ማክረር ወስዋስ ላይ የመውደቅ አንዱ ሰበብ ነው። ነብይ ሰለላሁ ዐለይሂ ወሰለም ሀለከል ሙተነጥዑን ብላ አጥባቂዎች አክራሪዎች ጠፉ ብላ በሆነ ባልሆነው ማጥበቅና መጨናነቅ መጨረሻ ላይ የወስዋስ ችግርን ያስከትላል።
እንደዚሁ በማያገባን ነገር መግባትና የሁሉን ነገር በር መክፈት ሁሉንም ንግግር መስማት ከዙሪያችን ላሉ ነገሮች ሁሉ የልባችንን በር መክፈት ከሁሉም አይነት ሰው ጋር መገናኘት መጨረሻ ላይ የወስዋስ ችግር ላይ እንዲወድቁ ሰበብ ሊሆን ይችላል። ከአንድ ሙስሊም የእስልምና ማማር መገለጫ አንዱ ማይመለከተውን ነገር ሸላ ማለት ነው። አማ ሁሉን ካነበቡ ሁሉን ካደመጡ ለሁሉም ነገር ልብ ከሰጡ መጨረሻ ላይ ልብ ሰላሙን ሊያጣ ይችላል። ሰውነታችንን ከብርድ ከተለያዩ በሽታዎች እንደምንጠብቀው ቀልባችንን ኢማኑን ሊያሳጡት ሊረብሹት ከሚችሉ ነገሮች መጠበቅ አለብን። በሽታ ውስጥ ግራ የሚያጋቡና በሽታ ውስጥ የሚከቱ ነገሮችን ከማየት ከመስማት ልንጠነቀቅ ቀልባችንን ነቅተን ልንጠብቅ ይገባናል። እና እነዚህ ዋና ዋና የሚባሉ የወስዋስ ሰበቦች ናቸው። ሌሎችም ሰበብና ምክንያቶች ይኖራሉ። የወስዋስ አይነቱ ብዙ ነው። ከሰዎች ውስጥ ሁሉም አይነት ወስዋስ የሚደራረብበት ነሰላህ ሰላም ወልዓፊያ በአንድ ወይም በሁለት የሚጠቃ የተወሰኑት የሚኖሩበት ወይም አንድና ሁለት የሚያጠቃው ሰው ሊኖር ይችላል። ዋናውና ትልቁ የወስዋስ አይነት ኢማንና አቂዳ ላይ የሚፈጠረው ወስዋስ ነው። አላህን ራሱን በተመለከተ ስምና ባህሪዎቹን በተመለከተ ዝም ብለው የሚያስቡ ሰዎች አሉ። ይሄን በማድረጋቸውም በየጊዜው ማይገቡ ነገሮች ውስጣቸው ላይ ይፈጠራሉ። ጌታቸውን በተመለከተ መጥፎ ጥርጣሬን ይጠረጥራሉ። አላህ ማን ነው? ምን አይነት ነው? ማን ፈጠረው? ኢላ ገይር ዛሊክ የሚሉ መጥፎ ጥያቄዎች ነፍሳቸው ላይ ይፈጠራሉ። እንዲህ አይነት የሐሳብ ችግር ውስጥ ከተቷቸው ሲያበቃ ሸይጣን ተመልሶ ደግሞ ይሄን በማሰበህ እንዲህ በማለትህ ከፍራል ከዲንህ ወተሃል ይላቸው። በዚህ የመጣ ማዝነው ተክዘው ያለቀሱ የሚብሉ ሌሊቱን በሙሉ ሳይተኙ ፍራሻቸው ላይ ሲገለባበቱ የሚያድሩ በዚህም ራሳቸውና ህይወታቸውን የሚጠሉ ብዙ ሰዎች አሉ። በዚህ መልኩ ህይወታቸውን ያበላሸባቸው ሸይጣን በየጊዜው የመጣ ከእስላም ወጥተሃል፣ በአላህ ከፍረሃል፣ መጨረሻ ጀሀነም ነው ኢላ ገይር ዛሊክ ያለ ያስፈራራቸዋል። እንዲህ አይነት ችግር ያለባቸው ሰዎች ባለንበት ጊዜ ሐቂቃ በጣም በስተዋል። የዚህ መፍትሄው ምን እንደሆነ በመቀጠል የምንጠቅስ ይሆናል። ሌላው የወስዋስ አይነት ኒያ ላይ የሚፈጠር ወስዋስ ነው። እጅግ በጣም በርካታ ሰዎች ጡሃራ ማድረግ ሲፈልጉ፣ ውዱ ማድረግ ሲፈልጉ፣ ሶላት መስገድ ሲፈልጉ ንያቸው ላይ ሸይጣን የሚጫወትባቸው ሰዎች አሉ። ውዱአቸውን ካጋመሱ በኋላ ሸይጣን መጥቶ አነየት ከሚላቸው አፍርሰው ድጋሜ እንዳዲስ ውዱ ማድረግ ይጀምራሉ። የተወሰነ ሰውነታቸውን ካጠቡ በኋላ አንደኛውን ረስተሃል ይላቸዋል። ወሃከዛ ውዱእን እየደጋገሙ ሶላተል ጀማዓ ያልፋቸዋል። ብዙ ውሃ ያፈሳሉ። በተለይ የውሃ ችግር ያለበት አካባቢ ላይ ራሳቸውም ይቸገራሉ፣ ሌሎችንም ያስቸግራል። ጀናባም ላይ ይሄውን ታጥበው ወጥተው ድጋሜ ተመልሰው ይገባሉ። ከመታጠብ በፊት አነየት ከሚያላቸው የሆነ ሰውነትህን ውሃ አልደረሰውም እያላቸው ውሃ ከዛ ሶላትም ላይ ነይተው ሐርመው ከገቡ በኋላ አነየት ከመተከክል እያለ እንዲወሰወሱ የሚያደርጋቸው ሰዎች አሉ። ስንት እንደሰገዱ እንዳያውቁ አድርጓቸው ሶላታቸውም ይደጋግመዋል። በሶላቱም በውዱኡም በዚህ መልኩ የረበሸና የወሰወሳቸው መጨረሻ ላይ የማጥበቅና የማስረብ ችግር ላይ እንዲወድቁ ቢድዓ ውስጥ እንዲገቡ ያደርጋቸው። ከጊዜ በኋላም በዚህ መልኩ ሶላትን ውዱኡን ትጥበትን እየደጋገሙ እንዲሰላችሁ በማድረግ ከዲናቸው እንዲርቁ አልፎ ሁሉ ዒባዳን እርግፍ አድርገው እንዲተው ያደርጋቸው። ንጹህ የሆነውን ውሃ ተነጅሷል እያለ ሙሉ ባልዲ ውሃ የሚያፈሱ ሙሉ በርሜል ውሃ የሚያፈሱ ሰዎች አሉ። ጾምም ላይ ሐጅም ላይ ይሄውን ሐጅ ላይ ጠዋፍ ስንት እንዳደረጉ ስንት ጠጠር እንደወረወሩ ልባቸው ያወቀ መጀመሪያ ቆጥረው ያመጡትን ጠጠር በአግባቡ ጨርሰው ወርወረው ሳለ አምስት ነው የወረወርከው ስድስት ብቻ ዞረህ ነው የወጣኸው እያለ
ዳግም ያስለፋቸው ሰዎች አሉ። በዚህም ዒባዳቸው እንዲበላሽ የዒባዳን ጥፍጥናም ጭምር እንዲያጡ ያደርጋቸው። የወስዋስን በር ተፍቶትቶ ከሸይጣን ኋላ የመሄድ አንዱ ትልቁ መዘዝ፣ ትልቅ ከሚባሉ መዘዞች መሃል አንዱ የዒባዳን ጣዕም ማጣት፣ በዒባዳ የመጣ ነፍስየን መድከም። ወሀከዛ ከወስዋስ አይነቶች ሌላው ሙዓመላ ላይ ከሰዎች ጋር ባለን ግንኙነትና መሸጥ መለወጥ ላይ ግብይት ላይ የሚፈጠር የወስዋስ አይነት አለ። ሸጠው ወይም ገዝተው በሙሉ ልባቸው ሰላም ሆነ ወደ ቤታቸው መመለስ የማይችሉ ሰዎች አሉ። ከቤት ሲወጡ የያዙት 500 ብር ከመሆኑ ጋር 1000 ነበር ያዝኩት 500 ጠፋኝ የሚሉ ሰዎች አሉ። ሁሌ ከቦርሳዬ ላይ ብር ይጠፋኛል ያሉ በግልጽ የሚናገሩ ሰዎች አሉ። ለገዙት ዕቃ ሐሳብ ከፍለው ሳለ አልከፈልከም ብላቸው ድጋሚ 2-3 የሚከፍሉ ሰዎች አሉ። ጭራሽ ሁሉ ወስወሳቸው ከልክ አልፎ እቃውንም ገንዘቡንም አልፈልግም ብለው ጥለው የሚሄዱም አይጠፉ። ከዛ ከወስዋስ አይነቶች በሁሉም ነገር ነፍስን የሚወሰውስ የወስዋስ አይነት አለ። በየጊዜው ራሳቸው የሚጠራጠሩ ያላሉትን ብያለሁ የሚሉ ያላደረጉትን አድርጌያለሁ የሚሉ ሸይጣን የተጫወተባቸው ሰዎች አሉ። አከዳ በዚህ መልኩ የወስዋስ ችግር ላይ ወደቁ ሰዎች የዲንም የዱንያም በርካታ ችግሮች ይደርሱባቸዋል። ከዲን አንጻር ወስዋስ የሚያደርሰው ችግር፣ እንዲህ አይነት ችግር ላይ ወደቀ ሰው ከጊዜ በኋላ ዒባዳን እየጠላ እየሰለቸ ይሄዳል። ብሎም ሙሉ በሙሉ ሊተው ይችላል። ሶላት መስገድን፣ ቁርአን መቅራትን ከጊዜ በኋላ ሊያቆም ይችላል። በዚህ መልኩ ዒባዳዎችን በመተው ሸይጣን የመጣ ሶላትን መተውህ፣ ቁርአንን መተውህ ሶላትን ቁርአንን የመጥላትህ ምልክት ነው፣ ሶላትና ቁርአንን መተው ኩፍር ነው ያለ ሌላ የጭንቀት በር ይለቅባቸው። በትንሹ የጀመረው የወስዋስ ችግር መጨረሻ ላይ እዚህ ደረጃ ይደርሳል። እንደዚሁ ዱንያዊ ችግሮችም አሉት። ገላቸውን ለመታጠብ በተደጋጋሚ ወደ ሻወር ቤት በመግባት ውዱእ አድርገው ሳለ ድጋሜ ለማድረግ ወደ ውዱእ ማድረጊያ ቦታ በመሄድ ጊዜያቸው ይቃጠላል፣ ውሃን ያባክናሉ። ደግመው ደጋግመው ሰውነታቸውን በማጠብም ሰውነታቸው እንዲጎዳ ሊያደርግ ይችላል። ሽንታቸውን ሸንተው እንደቆመላቸው ስንጃ አድርገው መውጣት እየቻሉ ሽንቴ አላለቀም እያሉ ለረጅም ሰዓት ያማጡ ቆይተው ለኩላሊትና ለመሰል ችግሮች እንዲዳረጉ ሰበብም ጭምር ይሆናል። በዚህም ጤናቸውን ይጎዳሉ። ወሀከዛ የውስዋስ ችግር ትምህርት እንዳይማሩ ዕልም እንዳይቀሩ ነግደው እንዳያተርፉ ያደረጋቸው ሰዎች ስራ ትተው ስራቸው ሸይጣን የሚያመጣውን ወስዋስ ማብሰልሰል ብቻ ይሆናል ማለት። ከዚህም አልፎ በዚህ መልኩ የራሳቸውን ዲንና ዱንያ ከመጉዳት አልፎ ሌሎችንም ጭምር ሊጎዱ ይችላሉ። ለወስዋስ እጅ የሰጡ ሰዎች እነሱን እያዩ በእነሱ ያሾፉና እየሳቁ አልፎ ሁሉ ስማቸውን በመጥፎ እያነሱ እያሟቸው ብዙዎቹ ወንጀል ላይ እንዲወድቁ ሰበብ ይሆናል። ማነው ዋጅቡና ሊሆን የሚገባው እንደዚህ አይነት የተፈተነን ሰው ሲያዩ ለሱ ዱዓ ማድረግ፣ ከእንዲህ አይነቱ ሙሲባም አላህ እንዲጠብቀን ለራሳችንም ዱዓ ማድረግ ነው። አላሁመ ዓፊህ ማለት ነው። አላሁመ ዓፊኒ ሚማ እብተለይተሁ ቢሂ ማለት ነው። ወላኪን ሁሉ ሰው ይሄን ላያቅ ይችላል። እንዲህ አይነት የወስዋስ ችግር ያለባቸው ሰዎች ደጋግመው ሲሰግዱ፣ ደጋግመው ውዱእ ሲያደርጉ በሚያዩበት ወቅት የሚያሾፉ የሚያሙ ሰዎች አይጠፉም። የእነሱ ድርጊትም ተገቢ አይደለም። ላላዋቂዎች አርአያም ጭምር ሊሆን ይችላል። እንዲህ አይነት ችግር ያለበት ሰው አልሰገድኩም ብሎ ደጋግሞ የሚሰግድን ሰው እያዩ ጥሩ ያደረገ መስሏቸው የእሱን መንገድ የሚከተሉ ሰዎች አላዋቂዎች አይጠፉም። ከዚህ የከፋም አለ። ዲንና የዲን ሰዎች በመጥፎ እንዲጠሩ ሰበብ ሊሆኑ ሁሉ ይችላሉ። እንዲህ አይነት ችግር የተጠቃን አንድን ሰው በማየቱ ምክንያት በየቤቱ እየዞረ ልጆቻችሁን ቁርአን ሐዲስ አታስተምሩ፣ ወደ ዲን እንዲጠጉ አታድርጉ፣ የገሌ ልጅ ኢማን እያለ ዲን እያለ መጨረሻ ላይ እንደምታዩት ሆኗል። እሱን ለዚህ ያበቃው እሷን ለዚህ ያበቃት ዲኑ መስሏቸው ሰውን ከዲን የሚያርቁ ሰዎች ሊኖሩ ይችላል። እንሆ ይህ የወስዋስን ምንነትና መንስኤውን
قداتون يعني ينبث كفن فزنا ملكو سفا يدرقنو يهين تلك عدقا سووة شاوكو يششو تزندن يعني تتكوبت كروكو يتنككو تزندن يتتكوبتهم تشالات شو يأكل قدلن من تقصات شو مفتيه وچن مدهاني سوچن بمتكم كاللوبت لموتات ترث يدرقو زندن عندنا غير ادغين نسون كاوكو سووچ بميشلو تولو يششو تال يروكوتا انه يزي شجر مفتيهو يعني وسواس عقيدانا امنت لا يمهون اللهم بتملكته سمنا باهرو متملكته تجبي يالهونو دبل لا يمملالسو تياكيوچنا كفر يالو الكفركم يالو ميسقايو سووچنم شجر لمفتات يهون احكامنا فتقال يهوس قداي لاي صلاه لاي طهاره لاي طلاق وين فتشي يعني كحمورد على مورد لاي يهوس لا شجر يالباچو سوج يشجرو مفتيه بذكرلو شريعه ما وقع انا هو مسلم نفسي او شيطان استو لاي وفترو تحساب الله زنده يكتا يهن استو لاي تبترون حساب فلغوت امنو بس اسكال تناغرو وهم بتغبار اسكالا والو درس ይህ እንደ አይነት ችግር የተጠቁ ሰዎች ለብ ብለው ሊሰሙት ሊረዱት ሊሰሩበትና መድኃኒቴ ይህ ነው ሊሉት የሚገባ ጉዳይ ነው። ሙስሊም ልብ ውስጥ በሚፈጠር ሐሳብ ብቻ አላህ ዘንድ አይጠየቅ። ይህ ውስጡ ላይ ነፍስያውም ይሁን ሸይጣን የፈጠሩትን ሐሳብ በነገግር እስካልገለጸው ወይም በተግባር እስካላዋለው ድረስ ምንም ይሁን ምን العلامة ابن عثيمين رحمه الله تعالى منظومة القواعد والأصول لاي ثم حديث النفس معفو فلا حكم له ما لم يؤثر عملا نفسات نست يفدروا حسابوش كراسات نغا وستات نميا نغا قرن نغقروش معفو بدينو يكر يتبالوناتشو فلا حكم له حكم اللوم مستلم يفترن حساب بچا مسرت ادرغو كهرحال اسلام وتهال صلاه تبلاشتوال اندي هونال اي بالم ما لم يؤثر عملا تغبار لا اسكال ولا درس بتجباج اسكال تايه بملاس اسكال تجلص درس فلا وهكذا فقهاوچ رحمهم الله وحفظ الاحياء منهم شكنا ترتاري ሁለት ቦታ ላይ አይ ጎዳም ብላ አንደኛ ሰራን ካጠናቀቁ በኋላ የሚፈጠር ትርታሪ ሲሆን ሁለተኛው በየጊዜው የሚፈጠር የሚደጋገም ትርታሪ ወስዋስ ደረጃ የደረሰ ትርታሪ አንድ ሰው ሶላቱን ጨርሶ ካሰላመተ በኋላ ሶስት ነው አራት የሰገድኩት ቢል ይህ ትርታሪ ቦታ አይሰጠው ጨርሰሃል ተነስተህ ሂድ ሱናህን ስገድ አንድ ሰው ውዱን አጠናቀቁ ግራግሩን አጥቦ ከጨረሰ በኋላ ቀኝ እጄን አጥቤያለሁ አላጠብኩም ጸጉሬን አብሻለሁ አላበስኩም ብሎ ቢተራተር ቦታ የለም ሰባት ጊዜ ጠዋፍ ጨርሶ ወደ ሶፋና መርዋ እየሄደ ሳለ ከካዕባ ዙሪያ አምስቴ ነው ስድስቴ ወይ ሰባቴ የዞርኩት ብሎ ቢተራተር አጠናቀቀ ጨርሰ ከቦታው ከወጣ በኋላ ከሆነ ያስተው እንዲህ አይነት ሐሳብ የተፈጠረው ተው ቦታ አይሰጠም ወሃሉ መጀራ ይሄ ብቻ ማረለ ሁለተኛው ኢባዳው ላይ ስራው ላይ ምንኳ ቢሆኑ በየጊዜው የማመንታት የመወስወስ የመጠራጠር ችግር ያለበት ሰው ቦታ አይሰጠው። ابن عثيمين رحمه الله تعالى ذو منظومته لاي والشك بعد الفعل لا يؤثر وهكذا اذا الشكوك تكثر بلا شكك بذا ترتاريك بذا ቦታ አይሰጠው ዒባዳና ያበላሽም በል በዛ አልወዚያ የሚባለው አንዱ ሶላት ላይ ሁለት ሶስት የሚጠራጠር ከሆነ ወይም በቀን ውስጥ ከሚሰግዳቸው ሶላቶች ሁለቱ ሶስቱ ላይ የሚጠራጠር ከሆነ ይሄ የወስዋስ ችግር አለበት ይባላል። እንዲህ አይነት ችግር ያለበት ሰው የሚሰማውን ወስዋስና ማመንታት ቦታ ሊሰጠው አይገባም። ፈጅር የሰገደ ፋቲሃ ቀርቻለሁ አልቀረም ብሎ ከተጠራጠረ ዙህርም ላይ የሆነ ረካ ላይ ቀርቻለሁ አልቀረም ብሎ ከተጠራጠረ እንዲህ አይነቱ ሰው የወስዋስ ችግር አለበት። ለእንዲህ አይነቱ የውስጥ ስሜት ቦታ ሊሰጠው አይገባም። ቀርቻለሁ ብሎ ሊሄድ ይገባዋል። فدع لكل وسواس يجي به لكع بلا والراد يهونه شيطان يميامتاون وسواس بوتات تستو بلا رحمة الله عليه اذا دينات جنلاي
ውስጣችን ላይ በሚፈጠር ስሜት ሐሳብ ብቻ አላህ ዘንድ ማንቀጣም ኢባዳዎች ላይ ምናደርጋቸው ድርጊቶችም ላይ የሚፈጠረው ተጽኖ የለም እስካልተናገርነው ተግባር ላይ እስካላዋልነው ድረስ ለመሆኑም ጋዲኑ እንዲህ አይነት ወስዋሶችን እንዲህ አይነት ስሜቶችን እንድንታገላቸው እንድናስወግዳቸው አዞና ደጋግመን እንዳናስበውና እንዳንከታተለውም አስተንቅቆና ሶላት የዘገረን ሳለ አራተኛ ነው ሶስተኛ አራት አብረን ከተጠራጠረን እዛው ቆመን ያሰበን መዋል ሳይሆን ሶስተኛ ነው ብለን አራተኛውን እንቀጥላለን አንድ ነው ሁለት ካለን አንደኛ ነው ብለን ሁለተኛውን እንቀጥላለን በዚህ በሩ ይዘጋል ማለት ይሄ ላይ አዑዙ ቢላሂ ሚነሽ ጠረጂም ማለት ከጀመርነበት አላህን ተብቀኝ ካልነው ከጊዜ በኋላ ችግሩ ይጠፋል ከጥሩ ሰዎች ጋር እንድንውል ከመጥፎ ሰዎች እንድንሸሽ የነፍስ ጉትጎታን እንዳንከታተል ሸሪዓ አስቀድሞ መክሮናል ኢባዳ ነክ የሆኑ ጉዳዮች ላይ ጥንቃቄ በሚል ሽፋን እንዲህ አይነት በር ከፍተው አልዘጋ ብሏቸው የሚቸገሩ ሰዎች አሉ ጥሩ ያደረጉ መስሏቸው ከጌታቸው ጋር ያላቸውን ግንኙነት የሚያበላሹ የአእምሮ ወይም የመንፈስ ችግር ኖሮባቸው ማይፈልጉትን ነገር የሚያስቡ ማይፈልጉትን ነገር የሚናገሩ ሰዎች አሉ በዚህ መልኩ ያለ ፍላጎቱ ያልሆነ ነገር የሚናገር ሰው አላህ ተባረከ ወተዓላ በዚያ አይጠይቀውም አይቀጣውም ولكن دين نو ايمان نو عباده نو يالو عند عينت النجر بر ميكفتو سوج تنقاكي لي يادرغو لخاتماتو لي سوي يغبا بوسوا شكر تتكتو سلام ياتاسو قران نذو ترو لي قرا يتوات ماتان ذكر ليل ايمانون لي ياتناكر كمصفو نجر لي رك دينن لي مار يغبا شيطان بزو غزي يميقوتاترونا اندفلق يميادرغو ጃሂልን ኢማኑ ላይ ጠንካራ የሆነ ኢማኑ ቀስ ላይ የተመሰረተን ሰው በቀላሉ አያጠቃም እዚህም ነው ያለው ቀስ ኢባዳ የሚያደርጉ 100 ሰዎች ከሚሞቱ አንድ ዓለም ቢሞት ሸይጣን ይደሰታል ዓለምን ወከት ያለውን ሰው ስለሚፈራ እንደሚያሸንፈው ስለሚያቅ ሌሎችም እሱን የሚያሸንፉበትን መንገድ ስለሚያሳውቃቸው ሙዘላዋቂዎች ላይ አላህን በተመለከተ አኺራን በተመለከተ ሸሪዓን በተመለከተ ሙስሊም በውስጡ በራሱ ማይወዳቸው ነገሮችን ነፍሱ ላይ እንዲፈጠር ያደረገ ኢማናቸውን የሚፈታተንበት ሁኔታ ከላይ እንደተጠቀሰው የአላህን ባህሪያትና ሽፋዎችን ያነሳ እንዲመራመር የሚያደርገው መጨረሻ ላይም ይሄን ማንፈጠረው አላህንስ ማንፈጠረው ያለ የሚጠይቃቸው በአላህ ከፍርሃል ያለ ሊወሰውሳቸው ሰዎች አሉ። ይሄን ወዶ የተቀበለ ሰው ናም ከፍርሃል ይባል ይችላል። ወላክን ይሄን ስሜት የሚጠላ ለምን ብሎ ራሱን የሚወቅስ ሰው አልሆ ሁሉ መፍትሄ የፈለገ የሚያለቅስ ሰው በጭራሽ እሱ ጋር ኩፍር የለም። ይህ ማልቀሱና መጨነቁ እሱ ላይ የሚፈጠረው እንደ አይነቱን ስሜት መጥላቱ ግልጽ የሆነ የኢማን የሙእሚንነት ምልክት ነው። ሆኖም እንደ አይነቱን ነገር ሊከታተለው ሊያበዛ ይገባም ለማስወገድ ጥረት ሊያደርግ ይገባ እንጂ እኔ ከፍር ያለው ያለ ራሱን ሊያከፍር ሶላት ብሰግዱሉ ምን ያደርግልኛል ብሎ ሊተዋ ይገባም ይሄ የሚያደርጉ ሰዎች አሉ። ሶላት የሰገድኩ ሳለ ለምን ሰግዳለህ ባለፈው ከፍረህ የለም ወይ ከእስልምና ወጥተህ የለም ወይ ያለ ያሰቃየኛል ብለው በተደጋጋሚ የሚናገሩ ሰዎች አሉ። በሐቂቃው ግን እንደ ችግር የገጠማቸው ሰዎች ይህን ስሜት እስከጠሉትና ከሱ ለመሸሽ ሙከራ እስካደረጉ ድረስ ይህ ስሜት የሙእሚንነታቸው ምልክት ነው። አቡ ዳውድና ኢማም አህመድ ከአብዱላህ ኢብኑ አባስ ዘገቡት ሐዲስ አንድ ግለሰብ ወደ ነብዩ መጣና አንተ ያላህ መልእክተኛ ሆይ እኔ አንዳንዴ ውስጤ ላይ የሚሰማኝ ስሜት አለ ይሄን የሚሰማኝን ስሜት በአፌ ግልጽ አድርጌ ከመናገረው ከሰማይ ወድቄ ብፈተፈት አሊያ ደግሞ ተቃጥዬ ከሰል ብሆን መርጣለሁ ሲላቸው ነብዩ አለይሂ ሰላቱ ወሰለም አላሁ አክበር አሉ 3 ጊዜ። እንዲህ አይነት ስሜት ተሰማችሁ እንዴ? አላሁ አክበር አላሁ አክበር አላሁ አክበር አሉና የሸይጣንን ሴራ ወደ ጉትጎታ ያዞረው አላህ ምስጋና ይገባዋል።
يهين عند نعمان أجابة ما كتر الله أكبر بلا والسوس قزي الحمد لله بلا بجو سوات عندما يقمثوت كفرنا أدقى عدرقى والكتروت من نبي صلى الله عليه وسلم شيطان النانتن كدينة تلياوتا كالله ليارك يمي عدرقى وقدقوثه اللو كشفو سايساك كاكرتو وسواس بچاني هونو كزا يالف نقر ما أدرقى الشالمنا كسو ان انت كسو بلتاشي ثقين تاتشوال عشان نفاتشو تعلم على تاتشون عليه الصلاة والسلام تزين والكو نبي صلاة والسلام الله ان كام سجن كالاكو تبهالا تستاتشون كقلسو بهالا حديثاتشو لاي مفتهي ليوني مجلن نقر نقروتا انديس بدينة التراد ترال له انديس اندي انا سميك السمهال ايمان شقر اللبات على عروتا اندي انا سميك تسماتشو اندي الحمد لله الله اكبر الله اكبر نيالو كذا بهالا عندما تكون سميسي سماو فلا يسترسلان اي كتاتلون دينة النجر بزاو اي كتل اعوذ بالله من الشيطان الرجيم يبل آمنت بالله وحده با الله بچ آمن كون يبل فاندان زقباوش آمنت بالله ورسوله با الله النبى رسول آمن يالله يبلا مستهوهين هي النجر ودو بزيزو رأي ياسبو على مكتل اللهم أنه كيف مدى كالسوء فيه ثمان نبار اللهم أنه سجنه إلى غير ذلك من ناقر ومقلسه يمي كبد النقر وستولي شيطان مفتر بستوال مؤمن هو نسو إهين ودى يكبدن يتعلاوه كما تلاتهم يمتانو صحابيو إهين كم من ناقر وكم مقلسه كسماي ودكي بفتفت تكاتيه كسلوون الشاليان يعني إهين سميت متلاته يمؤمن النسو ملكتن من ممكا إيمان ملكتن بيبال ይሄን ነገር ያፍሰለሰሉ መቆየቱ ተገቢ አይደለም አይመከርም ስለዚህ ነብዩ ፈላይስተርስላ ይሄን አይከታተሉ ሐሳቡን ወደ ሌላ ያዙር ለዚህም ያግዘው ዘንድ አውዱ ቢላሂ ሚን ሸይጣኒ ረጂም ይበል አመንቱ ቢላሂ ወህደሁ ይበል አመንቱ ቢላሂ ወረሱሊሂ ይበል ብላ እነዚህ ቃላት ስለምን ተመረጡ ምክንያት አላችሁ ለፊት የሚጠቀስ ይሆነ ተሰሐቦች ማላንዱ አይሁዶች ሰላስን ሰግድ ምንም አይነት ወስዋስ አይሰማንም በሙሉ ልብ ነው ምን ሰግደው ይላሉ ተብሎ ሲነገረው ቀድሞውን ሸይጣን ባዶ ልብ ውስጥ ምን ሊያደርግ ይገባል ብሎ መልስ ሰጣ። አይሁዶች በነቢ የካዱ የከፈሩ ሰዎች ናቸው። ሲሰግዱ ምንም አይነት ወስዋስ እንደማይሰማቸው ሲናገሩ ሸይጣኑ እኮ የሚወሰውሰው ልቡ ላይ ኢማን ያለበትን ሰው ነው ሊያሸንፈው እየታገለ። ቀድሞውን ልቡ ላይ ኢማን የሌለ ሰው ልቡ ወና ነው ባዶ ነው። ሸይጣን ምን ሊያደርግ እዛ ይሄዳል? በቁጥጥሩ ስር አድርጎታልና كسوغا منم ماينس قب قب مي فتر بس مكنيات يلم بلا ابن كثيرم رحمه الله تعالى وإن تبدو ما في أنفسكم أو تخفوه يحاسبكم به الله يميلون يبقران عنك سيفسرو فأما ما لا يملك دفعه من وسوسة النفس وحديثها يسولج لكوت أترون لأسوقدو يما يشل ينفس قطوثا وسوسا ما فهذا لا يكلف به الإنسان يسو لج بزيه لاي آية تأييكم وكراهية الوسوسة السيئة من الإيمان لبلا يمي فتر مدفو وسواس مدلات يا إيمان أكال نوا ابن بازم رحمه الله تعالى يمي كتلو تياكي كرب الله چو عندان دي يسو لجوش لبس يتلاي وسواس وچننا سميتو چفتر علو بتلاي دقمو يتوحيدنا يا إيمان قداي لاي عندها أنا سميت مسلم لبلا يمفتروا الله زند يستيق والندي ثبلو سيتيقو شيخ رحمه الله تعالى بخارينا مسلم است ليلو تشمي سنة مزاقبت است عند سفروا نبي عليه الصلاة والسلام أمتو تشي لبات شوست يمفترن نذكر ويمسميت الله يقرب الله تشوال اسكال تقبروت ويمسكال تنقروت درس تبلال صحابو تشم رضوان الله عليهم نبينا عليه الصلاة والسلام ውስታቸው ላይ ስለሚፈጠርባቸው ወስዋስ ጠይቀዋቸው አማክራዋቸው ነብዩ ሰለላሁ ዐለይሂ ወሰለም ذاك صريح الايمان ይሄማ ግልጽ የሆነ ኢማን ነው ብለው መልሰዋል። እንደዚህ ደግሞ የሰው ልጆች ይሄማን ፈጠረው መጨረሻ ላይም አላህ ማንፈጠረው ያሉ እንዲጠያየቁ ሊያደርጋቸው የሚችል ስሜት ውስታቸው ላይ ይፈጠራል። እንዴ አነ ችግር የገጠመው ሰው አመንቱ ቢላሂ ወረሱሊሂ أعوذ بالله من الشيطان الرجيم يبل تبل عال بلو مل سوى رحمه الله تعالى هند هين سميته إن شاء الله هند يستيقكم هند هين سميت مسلم زند مفتر راسو
የኢማን መገለጫና የኢማን መለከት ነው። ወነገር ግን ይሄን ስሜት ሊወደው በዛው ሊቀጥል አይገባም። ያደገ ሲሄድ ወደ ሌላ ሊቀየር ስለሚችል የጠሉት ይሄ ነገር መፈጠሩ ግን የኢማን መገለጫ ነው። ابن عثيمين رحمه الله تعالى المؤمن خالص الايمان هو الذي ياتيه الشيطان بمثل هذه الوساوس ليلبس عليه بلا ترت على ايمان يالله سو نو عندي عينت وسواس لبوست ميفطروا بلا اذا وسواس ايمان نو يالن ነገር ግን ሁሉም አይነት ወስዋስ አይደለም ኢማን የሚሆነው። የኢማን የሆነው ወስዋስ ከሌላኛው ወስዋስ የሚለየው ምንድን ነው ያለን እንደሆነ ወስዋስ ውስጣቸው ላይ ተፈጥሮባቸው ፈርተው ተጨንቀው የሚያለቅሱ ሰዎችን የውስጥህ ላይ የሚሰማህን ስሜት ታምንበታለህ ወይ አድርገው ብትባል ታደርገዋለህ ወይ ተብሎ ቢጠየቅ አረበ ጭራሽ ብሎ የሚክድና አላደርግም የሚል ሰው ወስዋሱ የኢማን ወስዋስ ነው ማለት። مثلا እኔ በአላህ ተፈርያለሁ የኩፍር ንግግር ተናገርያለሁ ይያሉ የሚያረክ ሰዎች አሉ። طيب ተከፍራለህ ተሰላም መውጣት ተፈልጋለህ ይባሉ اعوذ بالله من الشيطان الرجيم ብለው ነው የሚመለሱት። እንግዲያው ሲህ ወስዋስ የኢማን መለከት ነው። እንደ አይነቱ ሰው ኢማኑ እዚህ ደረጃ በመድረሱ ይደሰታል። አልহামዱሊላህ ሊል ይገባው ነብይ ሰለላሁ ዐለይሂ ወሰለም አልহামዱሊላህ ብለዋል። ቀደም ሐዲስ ላይ እንደተከሰሰ አላሁ አክበር ብለዋል። ከሸይጣን ጋር ትልቅ ጂሃድ ላይ ነው ያሉት ማለት። ሸይጣን ካንደ ሰው ጋር ጂሃድ የሚፈጥረው ሲፈራም እሱ እንዳመጠው ሲያቅ ነው። ደካማ የሆነ ሰው ልቡ ወና ባዶ የሆነ ሰው በዚህ መልኩ ሸይጣን አይፈታተነው በጉድጥሩ ስር ስላደረገው። ስለዚህ ጦር ሜዳ ላይ ተቆኖ ከጠላት ፊት ለፊት ተቆኖ በሽንፈት አይለቀስ። ኃይልና ቁዋ መጨመር በአላህ መመካተና መጠንከር ነው የሚያስፈልገው። ከልክ በላይ ሲፈሩና ሲያለቅሱ ሲጨነቁ ሸይጣን ያሸናፊነት ስሜት ይሰማዋል። የፈሩት ኩፍር ላይ እንዲወድቁ ያደርጋል። ኢዘን ዋናውና ትልቁ መፍትሄ ሸሪዓ ማወቅ ነው፣ ዲንን ማወቅ ነው። ከዲን አንፃር ከሸሪዓ አንፃር ከላይ እንደተከሰነው ጧሃራ ላይ ሶላት ላይ ትጥበት ላይ እርግጠኛ የሆኑበትን ነገር ለጥርጣሬ ተብሎ ማፍረስ አይቻልም። አርገው ከጨረሱ በኋላ ለሚፈጠር ጥርጣሬ ቦታ አይሰጠውም። ጥርጣሬው ከበዛም ቦታ አይሰጠውም። እምነት ላይ አቂዳ ላይ በመሰረቱ በአላህ ብቸኝነት በነብዩ ረሱልነት የሚያምን ሰው ውስጡ ላይ የሚፈጠር ወስዋስ ነፍስየው የምታናግረው ንግግር በመላሱ አውጥቶ እስካልተናገረው በተግባር እስካላወለው ድረስ ከእስላም ሊያወጣው አይችልም። ከእስላም ሊያወጣው ቀርቶ የሙእሚንነቱ መገለጫ ነው ጭምር ያለን። የሸሪዓ ግንዛቤ ካለን ይሄን ካወቀን መረጋጋት እንችላለን። ስለዚህ ዋናውና ትልቁ የዚህ ችግር መፍትሄ ዲንን መማር። አሃከራ ከመፍትሄዎች ሌላው በዚህ መልኩ የሚፈጠሩ ወስዋሶችን ተከትሎ መሄድ፣ በወስዋስ ምክንያት የሚመጡ መልእክቶችን ተቀብሎ መተግበር፣ የሰሩትን ስራ አፍርሶ ሌላ ስራ ለመስራት መሞከር አላህን ያስቆጣል። ሐራምና ወንጀልም ጭምር ነው። ሸይጣንን መታዘዝን ሸይጣን አልሰገድክም ስላላቸው መልሶ መስገድ አላህን ሳይሆን ሸይጣንን መታዘዝ ነው። በአላህ ብቸኝነት የሚያምኑ ከመሆኑ ጋር ከፍር ያለው ብሎ ማልቀስ ስለከፈርኩኝ ካሁን በኋላ በሰግድ ብዞም ዋጋ የለውም ብሎ ዒባዳን ማቆም ሸይጣንን መታዘዝን። አሃከዛ በየትኛውም መልኩ ወስዋስና ጉትጎታ ልብ ላይ ቢፈጠርም ይሄን ስሜት ተቀብለው አምነውበት ወደ ስራ እስካለወጡ ድረስ ወስዋሱ ብቻ ምንም አይነት ጉዳት አያስከትልም። ቀስ ያሉ ከተውት የተለመደ ይመጣል ይጠፋል። ሁሌ ግን ካሰቡትና ከተጨነቁ ከተከታተሉት ስር የሰደደ ይሄዳል፣ ሰላም ይነሳል። እን በየትኛውም መልኩ ነፍስያ ስለ ኩፍር ብታስብ ከፍርሃል ያለች ብታናግረህ ሸይጣን ቢወሰወሰ ለእንዲህ አይነቱ ስሜት ቦታ አትስጠው። በራስህ ፍላጎት በራስሽ ፍላጎት አስበህ ወስነህ እኔ እስላምን አልፈልግም ከእስላም ወጣለሁ ኩፍር ይሻላል እስካላልክ ድረስ ወይም በመላስ እስካልተናገርክ ድረስ ይሄን ደግሞ በአላህ የሚያምን ሰው መቼም አያደርገውም። ተከፍራለህ መፈር ትፈልጋለህ ወይ ሲባሉ አዑዙ ቢላሂ ረጂም እያየው ወደ እሳት እንዴት ሄዳለው የሚሉ ሰዎች ውስጣቸው ላይ ሸይጣን በፈጠረው ውስወሳና ጉትጎታ ተፈር ያለው ብለው ማልቀስ ዲና ያለማወቅ ነው፣ በሸይጣን ቁጥጥር ስር መውደቅ ነው። ወሃከዛ ፍቺንም በተመለከተ ባሌ ፈቶኛል ከሱ ጋር መኖረው በዝሞት ነው ያሉ የሚያለቁ ሴቶች አሉ። ወንዱም እንደዚሁ የሆነ ነገር የመጣ ፈተሃል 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 ይለኛል፣ በተደጋጋሚ እንደዚህ ፈተሃል ስላለኝ ሲጨንቀኝ
خلاص مستين فتتشالو بيا اندي تناغر يالو نكاحي يوردال وي بلو ميتايكو سوتشا متوغزي سلفتشي بتاسب نفسيا فتا فتا بتله بتنيت انكوا فتتشالو ميلون قال مننتو نوقه تراسه فلاغوت اسكال تناغركو درس نكاحو يورد شيطان من دزيهو وسواس شيطان تجاوتوبات نكاح وردوال فمكفرش نكاح سلا ورده دقمو لبالش حلالات تهونيم يالا نكاحنو كبالش قامت نوري يالا شيطان يحسن نكاح كالا عند تكسنو فزي ملكو يميفتر يكفر حسابنا سميت امنو بتفلقو سكالا ربوت هيا كفر مبلن تازي بسرعاتو برقتن ينت بيتسبوش شسكداروش درس بشكنا بطردتاري نكاحي وردوال التي سلام للتاجعي قبلهم يرقونس عند هاي نسوني شيطان قصبوتا تكتلش هيدش بالش نيالش آي بلش بمراكش الله عند هاي كتابه لتتانك كي قبل فلمو تيوس واسكر يالب بسو يفتشين قالوا مقابين ناقر فتشون دمائزت يتناقروا بثون ايثال ابن عثيمين رحمه الله تعالى المبتلى بالوسواس لا يقع طلاقه حتى لو تلفظ به بلسانه إذا لم يكن عن قصد بلا يوسواس قري الله بسو فتتشال يمي لهم قال بينا قروا انكوا نكاحوا يوردم فتشين هسبو وسنو اسكالتنا قروا درس متناتون فتشين قال أمنو بسايهون توسوسون يتناقروا وسواس عمرون شفنو تنيتناقروا مملس سلال شال مثو سلال شال يتناقروا نبي رقم صلى الله عليه وسلم لا طلاق في إخلاق بلا أقلو تعلمو بثنا تاورو تشفنو فتتشال يميل سو فتشي اللهم بلوال أمولوه الله قوتو ترقاكتو هسبو سيفتا بتشانو فتشي ميونو بلا إنه ليس له سلطان على الذين آمنوا وعلى ربهم يتوكلون تبلالنا فالله ممكات شيطان بزي ملكو يميسات عجو من مرياوچن ودقون نطلو يسلام هوتن ممراتن ابن حجر الهيثمي رحمه الله تعالى يوسواس مدهاني ثمندنو تبلو تتيكو له دواء نافع وهو الإعراض عنه جملة بلا لوسواس تلك مدهاني تالو مدهاني توم وسواس متونو بلا من منك لبه لأي وسواس في ملالس أنت بوتاس قلتته درس كذبها لا يتفال كسبك السيهي دال يهينا موكروت يتساك الله شوسوس بقلت تناقروال بلا هم بلوغن لوسواس بوتايا ستو سرائي بلو عازو سو أقضي وهالا ودابت الشقاق جرال كزام يكفى هوني تالا يدرسال وسواس انتكتات الوث بوتاس التوث زي درجة يدرسو بزو سووشن الناكال لنبلا يوسواس شقر يعلب بسوهم أعوذ بالله من الشيطان الرجيم يبل مستولا يتفترون ويوسواس سميت كمكتات لم يتاقب بلوان نبيو بحديثات شوالونا يهي النبياوي مدهاني تلب بلو نهو بسميت ما يناقروت نبينا اتشونا لأمة اتشو يستماروت هالونا يهين مدهاني تيال تتقم خيرا هلو يتنفق سونو بكنياتهم وسواس كشيطان نومي متاو شيطان دقمو مؤمنن تأمت لأينا بجت علي لما تال يما يدرقو ترتيلم هوتون لما بلاهيتنا قلبون لما جلم كسلام لما وتات يما يفنقلو دنقاي يلم بلو إن الشيطان لكم عدو فاتخذوه عدوا ملون أنكت أسكمته شيطان إن أنت ثلاثن وإن ثلاث يازوت بلا عند الحديث وش لايم آمنت بالله ورسوله بل تبلال أنه يا نبي سنة لب على سو يا نبي من قدات شو شريعات شو قرنا قلت هونو يا قنيوال شو قرنا مجانا نكمي بالنقرم يلب تأمار وسواسي السمان آمنت بالله ورسوله إن دنري تعززنو بالله ما من تقروشن هلو يكرفا وسواسو بوان نينة تفترهم الله نغاسهم بثمركة آمنت بالله وحده بلمن ناقراتشن وسواسو ستراركون ديو وقريا درقوا ورسوله بلن مجمراتشن دقمو برسول سنة مسارتنا ومهيدو بلن امنتاتشن ناقيداتشن مقلزف برسول سنة مسارت كيرن دقمو يرسول سنة غرن ناقلسن حاكم بلا يهون نقري اللبثن نياتشنانك نقري اللبثن شغلوا سالة ألشغلكم وضواركوا سالة على دركم بأ الله أمنوا سالة كفر يالو أندن اليمياز دين عدل
እንዲህ አይነት ችግር የገጠመው ሰው አመንቱ ቢላህ ወረሱል እንዲል የታዘዘውን ከዚህ አንጻር እዘን በአላህ ትክክለኛውን ኢማን ያመነ ሰው የወስዋስ ችግር ይወገድለታል። ከዒዝ ብን አብዱሰላም እንደተነገረው ወስዋስ ከሸይጣን የመጣ በሽታ ነው። እንዲህ አይነቱን ችግር ያመጣው ኢብሊስ ነው። ሸይጣን እየተዋጋው ነው ያለው። እሱን መታገል የሙጃሂድን አጅር ያገኛል። ምክንያቱም ኢብሊስን መዋጋት የአላህን ጠላት መዋጋት ነው ብሎ ያመነ ሰውና ሸይጣንን በኢማኑ ምክንያት ሲፈታተነው የተዋጋው ሰው የሙጃሂድን አጅር እንደሚያገኝ ገልጻ፣ እነሆ ሸይጣን ከድሮ ጀምሮ የሰው ልጆችን ፈትኗል። የሰው ልጆችን አባት አደምን ፈትኗል። እስከ መጨረሻው የሰው ልጆችን እንደሚፈተንም ቃል ገብቷል፣ ዝቷል። ይሄ አንዱ የፈተና አይነት ነው፣ አንዱ ጂሃድ ነው። ልንሰብር ልንታገለው ይገባናል። ኢማም ሙስሊም ረሂመሁላህ ተዓላ ሶሒሐቸው ላይ ከዑስማን ኢብኑ አቢል ዓስ እንዳስተላለፉት ዑስማን ለነቢዩ ሰለላሁ ዐለይሂ ወሰለም ሸይጣን በእኔና በሶላቴ መሃል ግርዶሽ ፈጥሮብናል፣ በሶላቱ እንዳልሰግድና እንዳልቀር አድርጎኛል ሲላቸው ነቢዩ ሰለላሁ ዐለይሂ ወሰለም ከእሱ አላህ እንዲጠብቅህ ጠይቀው፣ ወደ ገራም ሶስት ጊዜ እትፍ እትፍ በል ብለውታል። ያሉኝን አደረግኩኝ፣ አላህ አስወገደልኝ ብሏል። እዘን ወስዋስ ከሸይጣን ነው። ሸይጣን ጠላታችን ነው። ጠላታችንን ሸይጣንን መዋጋት መታገል አለብን። አንዱ የጅሃድ አይነት ነው። እጅ ልንሰጥ ልንሸነፍ አይገባም። ወሀከዛ ለዚህ ችግር መፍትሄ ከሚሆኑት ሌላው ዱዓ ማብዛት ነው። የአላህ ይሄን አንሳልኝ ማለት ነው። አንድ ሰው መንገድ የሄደ ሳለ ውሻ ቢያባረው ቢጮህበት፣ ድንጋይ ያነሳ ውሻውን ለመመለስ ከሚታገልና ከሚቸገር የውሻውን ባለቤት ውሻህን ያዘልኝ ማለት ቀላል መፍትሄ ነው። እዚህም ጋር የአላህ ሸይጣንን ያዘልኝ ከተንኮሉ ጠብቀኝ ብሎ ዱዓ ማድረግ። ዱዓ ስናደርግ ብዙ ጊዜ ከአንገት በላይ ዱዓ የምናደርግ ነው የሚመስለው። ስለተወሰኑ ጊዜዎች አድርገን ነው የምናቆመው። ጭንቅ ላይ ያለ ሰው ጭንቁ እስኪወገድለት ድረስ የተጨነቀን ሰው ዱዓ ሊያደርግ ይገባዋል። ቀንና ማታ እየሰገደ ጾሞ ከማፍጠሩ በፊት በተለያየ መልኩ ዱዓን ሊያበዛ ይገባዋል። እንደዚሁ ቢስሚላህ ማለት አዑዙ ቢላህ ሚነ ሸይጣኒ ረጂም ማለት ማብዛትም ትልቅ መድኃኒት ነው። ወከዛሊክ በተለያየ መልኩ ዚክር ማብዛትም ትልቅ መድኃኒት ነው። በተለይ ላኢላሀ ኢለላህ ማለትን ማብዛት። ላኢላሀ ኢለላህ ማለት አንደኛ ደረጃ ተውሂድን ማጽደቅ ነው። በሁለተኛ ደረጃ ላኢላሀ ኢለላህ የዚክሮች ሁሉ ዋና ናት። ለየት ባለ መልኩ ደግሞ የምሽትና የንጋት ዚክሮችን፣ ሲተኛ የሚባሉ ዚክሮችን ትኩረት ሰጥቶ መከታተል። ወሀከዛ ከመፍትሄዎቹ አንዱ ቁርአን መቅራት ነው። ቁርአንን መቅራት ማዘውተር፣ በተከታታይ ማድመጥን ሲቀሩም ይሁን ሲያደምጡ ልብን ሙሉ በሙሉ ወደ ቁርአን አዙሮ ሊሆን ይገባል። መድኃኒት የወሰደ ሁሉ መድኃኒቱ እንደማይፈውሰው ሁሉ ቁርአን የቀራ ሰው ሁሉ ያደመጠ ሰው ሁሉ ከቁርአን ፈውስ ሊያገኝ መፍትሄውን ሊያገኝ አይችልም። እነማ ሙሉ በሙሉ ልቡን ሰጥቶት መድኃኒቴ ነው ብሎ አምኖበት የቀራና ያደመጠ ሰው ነው ከቁርአን መፍትሄ ሊያገኝ የሚችለው። ለዚህ ችግር ለየት ባለ መልኩ ደግሞ ቁል አዑዙ ቢረብ ናስን፣ ቁል አዑዙ ቢረብ ልፈለቅን፣ ቁል ሁወ አላሁ አሐድን፣ አያተል ኩርሲ እና የሱረቱል በቀራ መጨረሻን ልናዘወትር ይገባን። የጠዋትና ማታ ዝክር ላይ ከአምስት ወቅት ሶላቶች በኋላ ስንተኛ፣ ቀንም ይሁን ማታ በተለያዩ ወቅቶች እነዚህ አያና ሱራዎችን አዘውትረን የቀራን እንደሆነ ሁሉንም አይነት ወስዋስ አላህ ያስወገድልናል። ቢሐውሊሂ ወቁወቲሂ ወሀከዛ ሱረቱል በቀራ ሙሉውን፣ ሱረቱ አሊ ዕምራን ሙሉውን መቅራትም ለዚህም ይሁን ለሌላ ችግሮች መፍትሄ ይሆናል። እነዚህ ሁለት ሱራዎች ልዩ ጥቅምና ደረጃ እንዳላቸው ነቢይ ተናግረዋል። ወሀከዛ ሁሌ ውዱእን ማዘውተር፣ ውዱእ መጀደድ፣ በውዱእ መንቀሳቀስ እንዲህ አይነቱን ችግር ለመፍታት ትልቅ ሚና ይጫወታል። ወሀከዛ ከትልልቅ መፍትሄዎች መሃል አንዱ ቸላ ማለትና ለዚህ ነገር ቦታ ለመስጠት ቦታ ከሰጡትና ካካበሉት ከተከታተሉት ይህ ችግር ስር እየሰደደ ይሄዳል። መጨረሻ ከእስላም ሁሉ ሊያወጣ ይችላል። ቸላ ካሉትና ከናቁት በሂደት ቀስ ያለ ይጠፋል። ወሀከዛ ማያገባንና ማይመለከተንን ነገር መተው፣ ዲን ላይ አለማጥበቅ፣ በአላህ ተባረከ ወተዓላ መመካት ትልልቅ መፍትሄዎች ናቸው። ከመጨረሻም ወንጀልን መተውና ሙሉ በሙሉ ወደ አላህ መመለስ፣ ጊዜን በዒባዳ ማሳለፍ፣ በዚክር ማሳለፍ ትልቅ መፍትሄዎች ናቸው። አላህ ተባረከ ወተዓላ ከሸይጣን ሸር ከጉትጎታው ይጠብቀን። በመጨረሻም የወስዋስን ችግር ፉቀሃዎች ስለ ዲን እስላም ህግጋት የጻፉበት ጊዜ
የወስዋስን ችግር ከግምት በማስገባት አንዳንድ ከዚህ ጋር ተያያዥ የሆኑ አህካሞችን ያስቀምጡበት ሁኔታ አለ። ምክንያቱም ይሄ ችግር ባለንበት ዘመን ብቻ የተፈጠረ አይደለም። ቀደም ሲል እንደተከሰነው ሐዲስ ላይ ሱሐቦች እንኳን ከነቢ ጋር ያሉ ወህይ የወረደ በነበረበት ወቅት ላይ ያሉ የመጀመሪያ የእስላም ልጆች ወደ ነብዩ መጥተው እንዲህ አይነት ችግር እንደገጠማቸው ተናግረዋል። በታቢዒዮች ዘመንም እንዲህ ነገር ተከስቷል። በታቢዒን ዘመንም እንዲህ ነገር ተከስቷል። ኢማሙ ማሊክ ረሂመሁላህ ተዓላ ስለ ሼኻቸው ረቢዓ ሲናገሩ በዘመናቸው ትልቁ ኢማም የነበሩት ሁለት ነገሮች ላይ ከማንም በላይ ፈጣን ነበሩ ረቢዓ። እነዚህ ሁለት ነገሮችም ኢስቲብራ ማድረግ፣ ሽንት ሸንቶ ፈጥኖ ስትንጃ ማድረግና ውዱ ማድረግ ላይ ከማንም በላይ ፈጣን ነበሩ። እንደው ሼኼን ጠንቅቄ ስለማቅና በኢማኑ ስለምተማመን እንጂ ከሚፈጥኑት ፍጥነት አንጻር ሌላ ሰው ቢሆን ውዱም ስትንጃም አላደረገም ብዬ እገምት ነበር ብላ። ኢብኑ ሆርሙዝ የሚባል ሌላ ኢማም ደግሞ ውዱ ሲያደርጉና ኢስቲብራ ሲያደርጉ ሽንታቸውን ሸንተው ሲጠርጉና ሲያደራርቁ ይቆዩ ነበር። ይህን ችግራቸውን ስለሚያውቁ ኢብኑ ሆርሙዝ ራሳቸው እኔ የተፈተንኩ ሰው ነኝ፣ በዚህ ድርጊቴ እኔን አራያ አታርጉ ይሉ ነበር። የኢማም ማሊክ ሼክ ኢማም ረቢዐቱ ራእይ ረሂመሁላህ ተዓላ ከሸኑ በኋላ ሽንት የሸኑ ረጅም ጊዜ ሽንት ያልቆመም እያሉ የተጠራጠሩ መቆየት፣ ውዱ ሲያደርጉ በደንብ አላጠብኩም እያሉ ውዱ ላይ ረጅም ጊዜ መውሰድ አንድ ሸይጣን የሚገባበት በር መሆኑን በማወቃቸው ኢስቲብራና ኢስቲንጃ ውዱእን ፈጥነው ነበር የሚያደርጉት። በጣም ከመፍጠናቸው የመጣ ኢማም ማሊክ በኢማኑ በዲኑ በዒልሙ የሚታወቀው ረቢዓ ባይሆን ይሄን የሚያደርገው ሌላ ሰው ቢሆን ውዱእም ይሁን ኢስቲንጃ አላደረገም ነበር እስከ ማለት ደርሳ አልመቅሱድ ተጋ ቀደምቶች ዘንድ ሱሐባ ታቢዒ ታቢዕ ታቢዒን ዘንድ ያለ ችግር ከዛም በኋላ እስካለንበት ጊዜ ፉቃሃዎች ዘንድ ማህበረሰቡ ዘንድ የሚታወቅ ከመሆኑ አንፃር ፍቅህ ላይ በዚህ ዙሪያ ብዙ ተብሏል። እዚህ ጋር ጠቃሚ የመላቸውና ለብዙ ሰዎች ለችግሮቻቸው መድኃኒት መፍትሄ ሊሆኑ የሚችሉ የተወሰኑ ነጥቦችን እጠቅሳለሁ። አንደኛው የሐነፊያ ፍቅህ ላይ እንደተጠቀሰው ነጃሳ የነካውን ቦታና ልብስ ሲያጥብ አንድ ሰው ነጃሳው እስኪወገድ ድረስ ማጠብ አለበት። ነጃሳው የሚታየው ነገር ከተወገደ ምልክቱ ሽታው ቢቀርም ችግር አይኖረው። ነገር ግን አሉ የወስዋስ ችግር ያለበት ሰው መቼም ቢሆን ስለማይረጋጋና መቶ ጊዜም ካቢያጥብ የጠራ ስለማይመስለው የወስዋስ ችግር ላለበት ሰው ሶስቴ ካጠበ ይበቃዋል በሩን ለመዝጋት። እንደዚሁ ከወስዋስ መነሻዎች ሌላው የሽንት ጉዳይ ነው። ሽንት ቤት ገብተው ጨርሰው ሲነሱ የሆነ ቦታ ድጋሜ ነካኝ የሚሉ ድጋሜ ሽንት ወረደ የሚሉ የመስጂድ በጋራ ሰዎች ሽንት ቤት የሚጠቀሙበትን መጸዳጃ ቤት ለረጅም ሰዓት ይዘውት ሰው እንዲቸገር የሚያደርጉ ሰዎች አሉ። የወስዋስ ችግር ያለበት ሰው አንድ ቦታ ላይ ሽንቱን ሸንቶ እዛው ቦታ ላይ እንዳይታጠብረው ህግ አስቀምጠዋል ፉቃሃዎች። ምክንያቱም እየታጠበ ሳለ ሽንቱን የሸናበት ቦታ ላይ ፈሶ መልሶ ነጅሶኛል እያለ ቀኑን ሙሉ ሲታጠብ እንዳይውል ማለት ነው። ወሀከዛ በሻፊዒያና በሐንበልያ መዝሀብ መሰረት ወስዋስ ያለበት ሰው ሽንቱን ሸንቶ ስንጃ ካረገ በኋላ በሀፍረተ ገላው በኩል ልብሱ ላይ ውሃ እንዲረጭ መመሪያ አስቀምጠዋል። ለምን የተባለ እንደሆነ ውዱን ጨርሶ ስትንጃና ውዱን ጨርሶ ከወጣ በኋላ እርጥበት ተሰማኝ ያለ ድጋሜ ወደ ውዱና ወደ ስትንጃ መመለስ ቢፈልግ አይ ይሄ እርጥበት ቅድም የረጨሁት ውሃ ነው ብሎ የወስዋስን በር እንዲዘጋ ማለት ነው። ኢማም አህመድ ረሂመሁላህ ተዓላ አንድ ሰው ስትንጃ ካረገ በኋላ ድጋሜ ሌላ ሽንት ወጣኝ ብሎ ቢጠራጠር ቦታ አይስተው መውጣቱን መቶ መቶ እርግጠኛ እስካልሆነ ድረስ ተው ቸላ በለው እሱ ከሸይጣን ነው ኢንሻአላህ ተዓላ ከጊዜ በኋላ ይወገድልሃል ብላ። እንደዚህ ውዱ ያደረገ ሳለ አንድ ሰው ቢወሰወስ ነይቻለሁ አነየትኩም ቢል አጥቤያለሁ አላጠብኩም ቢል አንዴ ከሆነ እንዲህ ነገር የገጠመው እርግጠኛ ለመሆን እንደ አዲስ ማድረግ አለበት። ነገር ግን በየጊዜው እንዲህ አይነት ነገር የሚፈጠርበት ከሆነ ቦታ ሊሰጠው አይገባም፣ ጥርጣሬውን ትቶ ባለበት ሊቀጥል ይገባል ብላ። አልፎ ሁሉ ሶላት ውስጥ ነይቼ ገብቻለሁ አልገባሁም ለሚል ሰው በመሰረቱ ንያ በልብ ከመሆኑ ጋር
በየጊዜው ሲሰግድ አልነየትኩም ያለ ተመልሶ ወጥቶ የሚገባ ከሶላት ወጥቶ ድጋሚ ሐርሞ የሚገባ ወጥቶ ድጋሚ ሐርሞ የሚገባ ሰው መፍትሄው በድምጽ መነየት ነው ብለው ያስቀመጡ የሐንበልያ የሻፊዒያ የሐነፊያ ሁሉ ዑለሞች አሉ። በመሰረቱ ንያ በልብ ነው። ሲነይቱ ነወይቱ ሰሊ ሶላተ ፈርድ ዙህሪ አርባ ረክዓትን አው ልዐስር አው ልመግሪብ ያሉ መናገር አስፈላጊ አይደለም፣ ሱና አይደለም። ወላኪን አስሉ ይሄ ነው፣ ሁሉም ሊያደርግ የሚገባው ይሄ ነው። ነገር ግን አንዳንድ ሰዎች ሶላት ውስጥ ገብተው ሳለ ሳትነይት ነው የገባኸው ያለ ሸይጣን የሚወሰውሳቸው ተመልሰው የሚወጡ ከሆነ የተወሰነ ሰግደው ድጋሜ እንደሚያደርጋቸው ከሆነ የተወሰኑ ሐነፊዮች ሻፊዒዮች እና ሐንበልዮች ይህን ችግር ለማስወገድ በግልጽ ለራሱ እያሰማ ነይቶ መግባት አለበት ብላ ይሄ ሁሉ የሚስማማበት ጉዳይ አይደለም። በሐቂቃ ወስዋሱ ከበዛ ሁሉም ነገር ላይ መተው ነው ብለናል። እዚህም ጋር መተው ነው። አንድ የተደራደረ ሰው ወጥቶ ነይቶ ቢገባ ችግር የለውም። ላኪን ሁሉ የሚደራደር ከሆነ ተረዳሪውን መተውና አልነየትከም ቢለውም ሸይጣን ከውስጡ ነይቻለሁ ብሎ መቀጠሉ ነው። ላኪን ፉቀሃዎች እዚህ ደረጃ ሁሉ ደርሰዋል ማለት በመሰረቱ ንያ በልብ ነው ከማለታቸው ጋር የወስዋስ ችግር ያለበት ሰው ግን ወስዋሱን በሩን ለመዝጋት በምላሱ እየተናገረ ለራሱ ያሰማ ነይቶ መግባት አለበት ያሉበት ሁኔታ አለ። ላኪን በላጁና የተሻለው አልነየትከም እንኳ ቢለው ሸይጣን ነይቻለሁ ብሎ ባለበት መቀጠል ነው። ከሶላት ሩክኖች መሃል አንዱን እንኳ ሩክን መተው አይቻል። ሩክን ትቻለሁ አልተውኩም ብሎ የተጠራጠረ ሰው ለምሳሌ ፋቲሃን አልያ ሩኩዕን አልያ ሱጁድን አግዱ ያለው ብሎ የተጠራጠረ ሰው መልሶ ሊያደርገው ይገባል እርግጠኛ እስካልሆነ ድረስ። ወላክን በየቀኑ አንድና ሁለት ከዛም በላይ ሶላት ላይ እንዲህ አይነት ጥርጣሬ የሚፈጠርበት ከሆነ ወስዋስ አለበትና የወስዋስ ችግር ላለበት ሰው እንዲህ አይነት ሩክን ትቻለሁ አልተውኩም የሚል ጥርጣሬ እንኳ ውስጡ ላይ ቢፈጠር አይ አልተውኩም ብሎ ሊቀጥር ይገባዋል። ለእንዲህ አይነቱ ስሜትም ቦታ ሊሰጠው አይገባም። ሶላቱም ትክክል ነው ብላ ረሕመቱላሂ ዐለይሂም ወሃከዛ ጠላቅንም በተመለከተ ቀደም ሲል ለተጠቀሰው ኢብኑ ዓቢዲን ከሐነፊዮች ኢብኑ አልቀይም ከሐንበልዮች የወስዋስ ችግር ያለበት ሰው ቢፈታም ፍቺው አይጸድቅም ፈልጎ እስካላደረገው ድረስ ብላ። በመጨረሻም ሙስሊም ከመሆኑ ጋር በወስዋስ ምክንያት ከፍር ያለው ከእስላም ወጥቻለሁ የሚልን ሰው በተመለከተ ዑለሞች ረሒመሁሙላህ ተዓላ ኢን ተከለመ ልሙወስዊሱ ቢከላሚን የቅተዲ ሪደተ ለም የኩን ፊ ሐቅህ ሪደተን ብላ። የወስዋስ ችግር ያለበት ሰው የሚያከፍርን ቃል እንኳ ቢናገር የወስዋስ ችግር ላለበት ሰው ኩፍር ነው አይባልም ብላ። ሀደ ወላሁ ተዓላ አለም። ይህን እጅግ በጣም ትልቅ የሆነና ብዙ ሰዎችን እያጠቃ ያለን ችግር በእንደዚህ አጭር ሙሐደራ መዳሰሱ ይከብዳል። ወላኪን ለጥቆማ ያክል ይሄን ካለን ይበቃናል። አሰሉ ላህ አን ዩባሪከ ፊማ ቁልና ወማ ሰሚዕና ወነስአሉሁ አን ዩድሂበ ዐና ወስዋሰ ሸይጣኒ ወከይደሁ ወአን የዚደና ዒልመን ወኢማናን ወዐመላ ويرزقنا الفقه في الدين ويعصمنا من الفتن إنه على كل شيء قدير وبالإجابة جدير والسلام عليكم ورحمة الله وبركاته.